ዳጎስ ያለ ሀብት ያካበቱት በዙሪያቸው አጫዋች ይሰበስባሉ። ይሄንን መቼም ያቃሉ። አካሄዱ ነዋ። ሀብታሙ በብሩ ዳው በመላሱ ቀኑን ይገፍታል። ኤው በኋላ ሀብታም ሆኖ የሳቅ ያለ እንዳይሉ አጫዋች እንኳን ቢያጡ ያስታውሱ የመነዘሩ የሚስቁበት ምርጥ ኮሜዲ ፊልም ሸዋየ ገለው ጽፉ ከደሞዝ ጎሽሜ ጋር ዳይሬክት አርጎ ሰጥቷል። ባቢሎን ይሄንን የምትሰራው ለሆቢ ነው? ለሆዲ ነው። ዋት? እኔ ለሆዲ እንጂ ለሆቢ ብዬ የምሰራው ስለሆነ እንጀራ በልተሽ አታውቂም? እንጀራ እኮ የትልቅ ሰው ምግብ። ሪሊ? የፕ የፕ። እንጀራ ስሙ ራሱ ያስቅ። እዚች ሀገር ላይ ወጥ በስቷል። ቀይ ወጥ፣ ጎመን ወጥ፣ አልጫ ወጥ፣ ክክወጥ፣ ምስር ወጥ። ሄሎ አለሳሁ። ሰላም ይሁን አስራት። እንግዳ ጌታቸው፣ በረከት በላይ፣ ናሐመዱ መሰረት፣ ጎሹ ትግስት፣ በጋሻው መጀመሪያ ስቀው ገብቷቸው ተውነውበታል። እዚህ ከቀጠልን ምንም አንቀጥልም። ጥር 11 በሁሉም የግል ሲኒማ ቤቶች ይመረቃል ባቢሎን።